አሰላሙ አሌይኩም ረህመቱላ ወበረካቱ እንዴት ናቸው ድ ቤተሰብ ሰላም ናቸው ወይ ከኔጋ ዛሬ አንድ ነገር ላሳያችሁ የምር አንዳንዴ ማወቅ መልካም ነው ያወቁትን ማሳወቅ ፍጹም በጎነት ነው ይባላል በነገራችን ላይ እንደዚህ ኩዳር ነገሮች ምግብ መመገብ በጣም ጥሩና አስፈላጊ ነው ብዬ እንደኔ አስባለሁ የምር አሁን የምሰራበት ቤት በጣም እንደዚህ አይነት ነገር ይወዳሉ ማሻላ ተባረከ የምሬ ነምላችሁ ብዙ ቤት አይቻለው ግን እንደነዚህ በጣም ጎበዞች ይያለን የሚገርመው ደግሞ አሰራሩ በጣም ቀላል እንደምታዩት ይሄ ዛሃር ጀዘር እንዲሁም ደግሞ ዲንች ይሄ ሁለት አይነቱ ዛሃር አለ አረንጓዴውና ነጩ ማለት ነው እንደዚህ ዝም ብላን ይችላሉ አሁን አከታተፉን አይታችሁታል እንደዚህ ታደርጉና ትንሽ የዘይት አድርጋችሁ ትንሽ ተጠባብሱታላችሁ ማለት ነው እንደምታዩት እየጠበስኩት ነው ያው መጀመሪያ ላይ አላሳየኋቸውም ዘይት ሳደርግ ውስጡ ዘይት አለው ሳላበዛ እና ይኸው ጠብሼ ብዙም ሳይቆይ አውጥቼ በሳህን ነገር አስቀመጥኩት ማለት ነው ምን ምን እንደምታደረጉ አሳያችኋለሁ ይኸው በጠበስኩበት ዘይት እዛው ላይ ምን አደርጋለሁ መሰላችሁ ቀይ ሽንኩርት ረዘም ረዘም አርጋችሁ ማለት ነው ጠዊል ጠዊል ይላል አረብ እንደዚህ ተከታትፉና እንትን ትሉታላችሁ ማለት ነው ይኸው እንትን እያለ ነው በጣም ቆንጆ ነው የምር ትወዱታላችሁ ተጠቀሙትም እንሻላ ደግሞ በጣም ይጥማል የምር የነምራችሁ ይሆናላል ቀለል ያለ ነው አሰራሩ ብዙዎቻችን ይሆናል ለመጥባ ላይ ረጅም ሰዓት እንቀመጣለን ግን እንደኔ ጥሩ አይደለም አስባለሁ እንደምታዩት ሽንኩርት አደርጋለሁ እዚህ ሽንኩርቱ ላይ ቅመሞችን የምናደርግ እና አንድ ቃሪያ ክትፍትፍ አርጋችሁ ፍልፍል አስዋድ ታቃላችሁ ቁንዶ በርበሬ ካላችሁ በጣም ቆንጆ ነው ንስነስ አርጉበት እኔ ደበላ ልቄ ነው በአንድ ቅመሞችን ማረጋቸው ማለት ነው ማጅም ካላችሁ ማጃ ለበለዛ መለህ ጨው ማለት ነው በቂ ነው ይው ማጅ አደረኩኝ ቃሪያ ማጅ ሽንኩርት አሁን ደግሞ ቅመሙን አደርጋለሁ ማለት ነው ትንሽ የይምታው ብዬ ነው እና እንደዚህ አድርጋችሁ በጣም ቆንጆ ነው ማለት ነው እና እንትን ደግሞ እንታረጋላችሁ መስላ አንድ ድንችና ይው ቅመም እያደረኩኝ ነው አሉ አብሮ ማለት ነው እንደምታዩት ሁሉንም እና እርድ ቅመም አቅመም ማንኛውንም ቅመም ብዙም እንደዚህ ይህን ያክል የሚያስጨንቅ አይደለም በነገራችን ላይ ብዙ ጊዜ ምግብ ስሰራ ማንኛውንም ቅመም እጠቀማለ አሁ መዳሞች ይህን አርግ ይህን ይላሉ እኔ እንደዛ ምናምንትን አደለም ይሄው እንደምታዩት ቆንጆ አድርጌ እያመሳሰልኩት ነው አሁን ትንሽዬ አንድ ቲማቲም እና አንድ ድንች አብራችሁ ከታትፋችሁ ትንሽ ታንፈቀ ፍቁታላችሁ እና ይሁንን ፈጭቸው ነው ማለት ነው ቲማቲሙን እና ድንቹን ትንሽ እየቅመም አድርጌበታለሁ አሁን ይሄ በቃ ቲማቲሙ ድንችን ድንቹን በአንድ ከልጮ ነው ወይም ፈጭቸው በመፍጫ በማሽን ማለት ነው በከላጥ እንሻላ ይሁ ተመሳሰለ አሁን ቀጣይ ኩዳሩን የማደርገው ማለት ነው እንሻላ ይው ኩታሩን እያደረግኩ ነው የጠባበስኩትን ኩዳር ማለት ነው እንደምታዩት ትንሽ የውሃ ታደርጉበት አላችሁ ማለት ነው እንዳይዝባችሁና ትንሽ እስከሚበስል ድረስ ከዛም በኋላ በቃ እንደዚህ አድርጋችሁ እንትን ማለት ማለት ነው ማገለባበጥ በቃ አለቀ ማለት ነው ትንሽ ውሃ ታደርጉና ይኸው ትንሽ ውሃ አርጌበት ትንሽ የውሃ ታደርጉና ትንሽ ይበስላል ማለት ነው እንሻላ እንደዚህ ነገር በርበሬ አሁን አንድ በርበሬ ቃሪያ የሚያደርቀው የሚያስቀምጡ ሰዎች አሉ እንደዛ ደግሞ ሁለት ሶስት ብታረጉበት አሪፍ ነው አለበለዛ ቆንዶ በርበሬ ካረጋችሁ በቂ ነው በቃ ያው እንደዚህ አድርጋችሁት ትንሽ ሰዓት ግጥም አድርጋችሁት ቆዩ እኔ ትንሽ ገጥመዋለሁ ቆያለሁ ማለት ነው እንሻላ እንደምታዩት በቃ አሁን መጠጠው ማለት ነው ውሃውን ይኸው መጠጠው እንደዚህ ነገር በኤሽ እኛ ወጥ በእንጀራ እንደምንበለው እነሱ ደግሞ በእሽው አሁን አወጣሁትኝ በአብስዬ ምናምን ጨርሻ ያለው ቃል ያድርጌ እንግዲህ መብላት ነው ማለት ነው እንደምታየት ቆንጆ ምግብ የምር ነው ምላችሁ እንደዚህ አይነት ምግብ ይወዳሉ ልጆችን ማዋቂዎችን በተለይ ሴትዮዋም ሰውየው ማሻአላ